ያ አባቴ ስም ግን ራሴ ነው ያስቀይ ነበር። ስለሚያስቀይ ልጠራው አልፈልግም። የዛ አይነት ስም ቢኖረኝ በግሬ ካርቱም ወይም ሌላ የሚቀርበኝ ቦታ ሰደድ ነበር። በየቀኑ ለስራ ይወጣ ሲገባ ሳያንገራግር ወይስ በሆዱ ይበሳጫል። በዝምታ ሲበላ ሳየው ስሙ እንዴት እንዳላማረረው እየገረመኝ በሱ ምትክ ነው የተከዛለሁ። በተለይ አንዳንድ ቀን ለብቻዬ ሆኜ ድምጼን ዝቅ አድርጌ ስሙን እየደጋገምኩ ስጠራው መጀመሪያ እንደ ቀልድ ያስቀኝና እየቆየ ደግሞ ጣዕም የሌለው የሰጋ ቱራዶ ይሆንብኛል። በስተመጨረሻ ላይ ባዶ ነው። ልክ አንብቤ የጨረስኩት የጋዜጣ ቅዳጅ በድንገት ከጃም ልጦ መሬት ሲወድቅ የሚሰጠው አይነት ስም ዱባለ። ዱባለ ለምሳሌ ደግሞ ያቺ ቆንጆ ልጅ ወሰን የሚሏት ሙሉ ስሟ ወሰን የለሽ ነበር። የለሽን ለምን አጥፍተው እንደሚጠሯት አላውቅም። ቀንተው ይሆናል ወሰን ከማይኖራት ወሰን ይኑራት ብለው። ሙሉ ስሟ ደስ ይለለ ባለቤቴ ትሆናለህ ባትለኝ እንኳን ከእቴ ጋር የምታወራውን ያህል ብታወራኝ፣ ብትላፋኝ፣ ብትስቅልኝ ደስ ይለኝ ነበር። ወሰን ስሟ ቢያምረኝም ንፍገት ይመስለኛል። ወርደ ሰፊ ውበት አላት። ቀላዋጭ የሚጠራ ግን ነፋጊ ናት። ንፉግ ነበረች። ሳቅ እንኳን አትስቅልኝ። ብዙ ጊዜ ንፍገቷን በግድ ለመስበር ሞክሬያለሁ። ብልጥ የሚሏት ነበረች። ገና ከሩቅ ስታይ ከመንገድ ጥምዝዝ ብላ ትሸሸኛለች። የኔ ስም ግን ከባድ ይመስለኝ ነበር። ከባድነቱን እየዞርኩ ባላወራው ምንም ብንገላታ እንኳን፣ ምክንያቱም መዝጋቢ ነኝ ማለት ነው። መዝጋቢ ጸሐፊ ትእዛዝ ማለት ነው። ጸሐፊ ትእዛዝ አክሊሉ ሀብተ ወልድ ማለት ነው። የአማርኛ አስተማሪያችንን አንድ ጊዜ ጠይቄያቸው ጸሐፊ ትእዛዝ ማለት በንጉሥ ታዞ የሚጽፍ ማለት ነው አሉ። ግን በንጉሥ ታዞ የሚጽፍ አደገኛ አይደለም። እኔ ታዝዤ አልጽፍም። መመዝገብ ትርጉሙ ማየት፣ መስማት፣ ማሽተት ማለት ነው። ለምሳሌ የከተማችንን የንፋስ መውጫ ጠረን በትንሽ ብልቃጥ ማስቀመጥ ይቻላል ቢባል እኔ ነበርኩ አቀናብሬ የማደርገው። የኢትዮጵያ ከተሞች ሁሉ ጠረን በብልቃጥ ተደርጎ ቢመጣልኝ የንፋስ መውጫን ሽታ በቀላሉ መርጬ መውጣት እችላለሁ። የንፋስ መውጫ ጠረን የንፋስ፣ የሰንሰል፣ የጽድ፣ የአፈር፣ የጠላ፣ የፋንድያ፣ የአስታ፣ የስንዴ ቆሎ፣ የግብጦ፣ የፈረጠ እንቧ እየተቀላቀሉበት እነዚህ ሁሉ የተመሳጠሩበት ነው። የልደታ ዕለት ግን በየቤቱ ብዙ ቡና ስለሚፈላ ከጅማ ከተማ ጠረን ጋር ያምታታ ይሆናል። ታዲያ መመዝገብ። ለምሳሌ የኃይለኛውንና የርብቃን ግንኙነት የማውቀው እኔ ብቻ ነበር። ብልጥ የተባሉት እንኳን አያውቁ። ስራዬ ስሜ ውስጥ ነበረ። የምንጩን ሸት ተሻግሮ ዘማሪ ርብቃና ቲቸር ኃይለኛ ያደረጉትን ነገር ያየው እኔ ብቻ ነበር። እንዳየኋቸውም የሚያውቁት እነሱ ብቻ ናቸው። የትልቅ ሴት ጭድ እንደዛ የሚያምር አይመስለኝም ነበር። ያስፈራል። ጭድ እንደዛ በጣም ትልቅ ሲሆን ያስፈራኝ ነበር። ግን ይሄን ሁሉ መዝግቤያለሁ። ታዲያ እግዚአብሔር ወደዚህ ምድር ሲመጣ የንፋስ መውጫ ሕዝብ ለፍርድ ሲቀር ለምስክርነት የምጠራው እኔ ነኝ። የእግዜር መዝገቡ እኔ ነኝ። የተጎዳሁትም የመዘገብኩትም እኔ ነኝ። ለምሳሌ ርብቃ ቤትህ እመጣለሁ ብላ እንደፎከረችው አልመጣችም። ያደረገችውን ስላየው አፍራኛለች። ኃይለኛው ሲጃራ እንድገዛለት ልኮኝ ሲልኩኝ ባልወድም የሳንቲሟን መልስ ስሰጠው እንድወስደው ነገረኝ። እንዲህ ባያደርግልኝም አላወራበትም። ለሚስጥር ግን የሚፈሩኝ ሰዎች እንዳሉ ሳውቅ ገረመ። ይገርማል። ይሄ መዝጋቢ ሰው ይገርማል። ተማሪዎች ሲያወሩ ድሮ ርብቃና ኃይለኛው ወዳጆች እንደነበሩ ሰማሁ። የከንፈር ወዳጆች። ኃይለኛው ከሌላ ሴት ጋር ይሄድና ተጣሏል። ከተጣሉ በኋላ ርብቃ ሸዋ ወርዳ ዘመዷ ዘንድ ሚሽን ሆና መጣች። አሁን ጨዋ ሆናለች ይባላል። እኔ ሳላወራ ሳልቀባጥር ጨዋ አለመሆኗን መዝግቤ ቁጭ ብያለሁ። እንደ በሰለ ሾላ የቀላ ጭን ነበራት። የንፋስ መውጫ መስከረም ላይ የሾላ ጠረን ታወጣለች። የሾላ ዛፎች የበቀሉት ግን ጉና ላይ ነበር።
ከዚያ ዘንድ ጠረኑን የሚያመጣው ንፋስ ይሁን ወይ በገበያው ቀን ወደ ከተማው እየተከተለተለ የሚመጣው የገበሬ ጋቢ እርግጠኛ አይደለም። ዮሴን አባት ልጃቸውን ሚሽኖች ቤተክርስቲያን ድረስ ሄደው ጸግሯን እየጎተቱ ሲመልሷት ሳይ እንዳትባልግ አስበው መስሎኝ ነበር። በኋላ እህቴ ስትነግረኝ እንዳትኮተልክ ብለው ነው አሉ። ርብቃና ኃይለኛው ያደረጉትን ባለጌ ጉዳይ የሚያውቅ ሰው አልነበረም። እኔ ግን ዮሴንን አንድ ቀን ሚስቴ ነሽ ብዬ በተናገርኩ ቀንና ማታ ይተረትብኝ ነበር። የከተማ የመዝጋቢዎች ቀሽሞች ነበሩ። መጀመሪያ ብሌናቸው የተደፈነ፣ ሁለተኛ አንድ ቀን ያዩትን መቶ ቀን የሚያወሩ አይነቶች ነበሩ። ርብቃና ኃይለኛው ተጣልተው ቢሆንስ ነው? የእኔ ምዝገባ በየቀኑ ነበር፣ አዲስ ነው። መዝገቡ ሲባል እንኳን የነፋስ መውጫ የሀገሪቱ ጸሐፊ ትእዛዝ ሁሉ መድረሻ ይጠፋቸዋል። ሰላም ናችሁ። ሰዓሊ ሰይፉ አበበ እባላለሁ። የስቱዲዮ አርቲስት ነኝ በመጀመሪያ፣ ሁለተኛ የሴሬናድ አርት ጋለሪ ኪዩሬተር ነኝ፣ እንዲሁም የኢትዮጵያን ቪዥዋል አርቲስት አሶሲሽን ዋና ጸሐፊ ነኝ። ሌላው ደግሞ የዋትስ አውት ሜጋዚን አርት ዳይሬክተር ነኝ። ዛሬ የምሰራው ፔንቲንግ በኤፍሬም ስዩም ግጥም ላይ የተመረኮዘ ንፋስ፣ ጎርፍ፣ ማዕበል የሚለውን ግጥም ወደ ቪዥዋሊ ወደ አርት ለመቀየር ኢምፕሮቫይዜሽን አደርጋለሁ። እናንተ እስከዛ ጎይንግ ኦን ሆም የሚለውን የአርት ኤግዚቢሽን እያያችሁ እንድጠብቁኝ ጋብዛለሁ። እኔ ወደ ስዕሉ ይላል። እነዚህ ስራዎች ጎይንግ ሆም ወደ ቤት መሄድ፣ ወደ ራስ መሄድ፣ ወደ ሀገር መሄድ፣ ወደ ማንነት መሄድ የሚለውን ስሜት ይዘው የተሰጠ አንድ ኤግዚቢሽን ነው። ኢትዮጵያዊነት አለው። ከ75% በላይ ይሄ ስፔስ ነው ኢትዮጵያዊ። ይሄ ሜዳና ይሄ ተራራ ነው ኢትዮጵያዊ። ከተማ ትንሽ ማለት ከርቀት ብቻውን ሲሄድ ታያለህ፣ ከርቀት ከብቶች ታያለህ። በዚህ ስታይል ወደ ጎይንግ ሆም አብዛኞቹ ወደ ቤታቸውን ሲሄዱ በሀሳብ ውስጥም እኔም ወደ ራሴ ማንነቴ፣ ወደ ሀገሬ፣ ወደ ኢትዮጵያዊነቴ የተመለስኩበት ጎይንግ ሆም ስሜት በዚህ እነዚህ ጎይንግ ሆም በሚሉት እነዚህ ብዙ ሰው እውነት የምንላት በጣም በህይወቴ እኔ ወደ 31 ኤግዚቢሽኖች አሳይቻል ተደረገላቸው። ለጎይንግ ሆም የሚለው ኤግዚቢሽን እስካሁን ይህን አስረድቻቸዋለሁ። ወደ ዋናው ወደ ግጥሙን ወደ ስዕል ወደ ቀየርኩበት ንፋስ፣ ጎርፍ፣ ማዕበል የሚለውን ስዕል ወደ እሱ መለሳቸው እሱ ነው። ነፋስ፣ ጎርፍ፣ ማዕበል፣ ቀዝቃዛውን ክቡድ አየር፣ ጠሊቅና ሰፊውን ባህር ተቋቁመሽ ነፋስ ጎርፉን ካሻገርሽ ማዕበሉን፣ ጽናት ካለሽ ለነፋሱ ለሚነፍሰው ከባህሩ፣ ወደብ ደርሰሽ ካሳረፍሽኝ ከእትብቴ ከአፈሩ፣ ያዥው መልህቁን፣ ቅዘፊው ባህሩን፣ እኔም ልሁን መርከቡን። በዘመንሽ በዘመኔ የበቀለውን የመከራ ችግኝ፣ በቀዝቃዛው ክቡድ አየር የሚያልፈውን የእሳት ብናኝ፣ ሰው በመሆን ጉጉት አለመሆን ስጋት፣ በሰውነት ሕሊናዬ ያደረውን ታላቅ ፍርሃት፣ ተቋቁመሽ ነፋስ ጎርፉን ካሻገርሽኝ ማዕበሉን፣ ያዥው መልህቁን፣ ቅዘፊው ባህሩን፣ እኔም ልሁን መርከቢቱን።
ፈጥልቁ ያሉትን አስፈሪ እንሰሳት ነፋስ ያመጣውን የማዕበል ጩኸት በዘመንሽ ዘመኔ ሳይደምን እርግጠኛ ሆነሽ ካሳየሽኝ ነገን ይኸው ልቤ መርከብሽ ነው ይዘሽው ይጅ በፈቀድሽው ግና ውዴ እቴ ፍቅሬ አደራሽን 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 ነፋስ ጎርፍ ማዕበሉን ተቋቁሞ ማሻገሩን ነፋሱ ኃያል ነው ጎርፉ በጣም ፈጣን ባህሩ ጥልቅ ነው ጥግ የሌለው ወሰን አየሩ ክቡድ ነው በውርጭ የተሞላ ገጽን የሚያደምን አደራሽን አደራሽን